መንግስት በህትመት ውጤቶች ከገበያ መጥፋት ላይ ቸልታ ማሳየቱ ተገለጸ። በኮሬ ዞን ሳርማሌ ወረዳ ነዋሪዎች ከአጓራባቹ ጉጂ ማህበረሰብ ጋር ግብይት ፈጽማቸዋል በሚል እየታሰርን ነው ሲሉ አቤቱታ አሰሙ። የክልሉ መንግስት በዜጎች ላይ የተፈጸሙ ያሉ የግድያ ወንጀሎችን የማስቆም ግዴታ አለበት ሲል ቦዴፓ ፓርቲ አስተዋወቀ። የጆ ባይደን አስተዳደር 300 ሚሊዮን ዶላር የሚያወጡ አዳዲስ የጦር መሳሪያዎች ለዩክሬን እንደሚያቀርብ አስተዋወቀ። ሰላም ጤና ይስጥልን የአሻም ተከታታዮች፣ የለተረቡ መጋቢት 4 2016 የአሻም 7 ዜናዎች የሚያልፉበት ሰዓት ላይ ደርሰናል። እኔ የለቱ ተረኛ ሳላፊ መሐመድ ንጉስ አብዱ አብራችሁ ቆይታ አደርጋለሁ። አብራችሁን ቆዩ። መንግስት በህትመት ውጤቶች ከገበያ መጥፋት ላይ ቸልታ ማሳየቱ ተገለጸ። በኢትዮጵያ የወረቀት ዋጋ መወደድ ተከትሎ የህትመት ውጤቶች ከገበያ እየወጡ መሆኑ ተሰምቷል። ለዚህም መንግስትን ጨምሮ የሚመለከታቸው አካላት ቸልታ ማሳየታቸው ነው የተገለጸው። የኢትዮጵያ መገናኛ ብዙሃን ምክር ቤት በበኩሉ ችግሩን ለመፍታት ከሚመለከታቸው አካላት ጋር እያደረገ ያለውን ጥረት እንደሚቀጥል ለአሻም ነግሯታል። ቴዎድሮስ ፍቅሩ። እንደ ዛሬው የቴሌቪዥንና ሬዲዮ ጣቢያዎች ሳይበረክቱ የማህበራዊ መገናኛ ዘዴዎች በአይነትና መጠን ሳይስፋፉ የህትመት ውጤቶች እጅጉን ተፈላጊ ነበሩ። በተለይ በ1980ዎቹና 90ዎቹ መጨረሻ በአንድ ቀን ብቻ በ10 ሺዎች የሚታተሙ ጋዜጦች ነበሩ። ከዚያም በኋላ ባሉት ዓመታትም ቢሆን መጽሔትና ጋዜጦች በቁጥር ቢቀንሱም ህልውናቸው ግን እንደ ቅርብ ጊዜያት አደጋ ውስጥ ገብቶ ለማወቁ አሻም ያነጋገረቻቸው ባለሙያዎች አልገለጹላትም። ባለፉት 2 ዓመታት ከገበያ ጨርሶ ከመጥፋት እስከ ገጽ ብዛት መቀነስ ያሉት በስፋት ተስተውለዋል። ለዚህም በርካታ ምክንያቶች የሚነሱ ሲሆን ከተዘጋች 2 ዓመት እንዳለፋት የገለጹት የመርፌ መጽሔት ባለቤት ሂባ ዮሴፍ ከምክንያቶቹ መካከል የወረቀት ዋጋ መወደድና የመንግስት ቸልተኝነትን በዋቢነት ይጠቅሳሉ። የፕሬስ ነጻነት ከመምጣቱ በፊት ፕሬሶች ገበያ ላይ መሆን አለባቸው፣ ማህበረሰቡ ጋር ሊደርሱ ይገባል። ያ ደግሞ የሚሆነው ምንድን ነው? በዋጋ ላይ አላስፈላጊ የዋጋ ንረት፣ አላስፈላጊ ጭማሪ ተደርጎ ነጻነትን በሁለት መንገድ ነው የምገልጸው። አንደኛው የወረቀት ጭማሪ ተደርጎ ከገበያ እንዲወጡ ከተደረጉት መጽሔቶች መካከል አንዱ መርፌ መጽሔት ነው። ያ ሲደረግ መንግስት እንግዲህ በተደጋጋሚ መንግስትን በደብዳቤም በማህበርም በዚኛው በሚዲያው ምክር ቤትም በካውንስሉም አማካኝነት መንግስት ጠይቀናል፣ ግን ምንም አይነት ምላሽ አልተሰጠንም። 2 ዓመት ኦልሞስት ሁለት ዓመት ሊሞላ ነው። የመጀመሪያው ነገር የዋጋ አላስፈላጊ የዋጋ የወረቀት ጭማሪ ከገበያው እንድንወጣ አድርጎናል። ሁለተኛው ነገር ደግሞ የማስታወቂያ ፍትሐዊ ያልሆነ ክፍፍል። ምን ማለቴ ነው? የመንግስት ሚዲያዎች ብቻ እንዲኖሩ የተደረጉበትና የግል የሚመስሉ ነገር ግን የህዝብ ማንነቶችን የህዝብ የፓብሊክ ልማት ብለን የምንጠራቸውን ነገሮች አድቮኬት የሚያደርጉ የህዝብ ችግሮችን የሚያስተጋቡ በመጽሔትም በሚዲያም ደረጃ የሚያደርሱ ትላልቅ ኮንትሪቢሽን ያላቸው ላለፉት ዓመታት በፖለቲካውም ዘርፍ በኢኮኖሚውም ዘርፍ ትልቅ ቦታ የነበራቸው በመጽሔትም በጋዜጣም ደረጃ እነዛ እንትኖች ከገበያ ወጥተዋል። አሁን አንደኛው የወጣው ቅድም እንዳልኩ በዋጋ ንረት ሲሆን፣ ሁለተኛው ደግሞ ኢንፎርማል በሆነ አፕሮች፣ ያም ማለት ምንም ነገር ባለማገዝ ከገበያ እንዲወጣ በማድረግ የመንግስት ዝምታ አለበት። አእምሮ ልማት በኢትዮጵያ ውስጥ ብዙ ትኩረት የሚሰጠው አይደለም የሚሉት ደግሞ አንጋፋው ጋዜጠኛና የመገናኛ ብዙሃን አማካሪው እሸቱ ገለቱ ሲሆኑ፣ መንግስት ይህንን ችግር ሊቀርፍና የህትመቶቹንም ችግር ሊጋራ እንደሚገባ አመላክተዋል። ህትመቶቹ በጣም ኤክስፔንሲቭ ሆነዋል፣ በጣም ውድ ሆነዋል። በዚህ ረገድ እኔ መንግስት ጋር አሁንም ማንሳት የምፈልገው የአእምሮ ልማት ብዙ ትኩረት የሚሰጠው ጉዳይ አይደለም። የአእምሮ ልማት ትኩረት አይሰጠውም ምለው ምንድን ነው? የወረቀት ዋጋን ሰብሲዳይዝ በመደገፍ ረገድ ራሱ መንግስት የራሱን አስተዋጽኦ ማድረግ ይችል ነበረ። በዚህ ረገድ የተወሰነውን በርደን ሼር የማድረግ ጋዜጦቹ ታሪክ ሆኗል። ብዙዎቹ በቃ አሁን አለ
ብሎ ለመናገር በማስደፍር ደረጃ ደርሷል። ስለዚህ በምን ያህል ጥያቄ ውስጥ እንዳለን የሚያሳየውና ኢትዮጵያ እንግዲህ ከአፍሪካ በጣም ቀዳሚ የህትመት ሚዲያ ታሪክ ላይ አብራ የምትጠቀስናት አምሮ ማለት ነው። አምሮ ጋዜጣን ጀምሮ ማለት ነው። ስለዚህ በዚህ ረገድ አሁን ዛሬ ያለንበትንና አሁን ኬንያ ምናምን አያለው ጋዜጦቹ በጣም እንግዲህ ስከሩ ሚሊየን ምናምን ይሸጣሉ። ስለዚህ ዘርፉ ራሱ ለግባት የሚሆኑት እቃዎች ውድ ሆነዋል እና ከዛም ጋር ይያያዛል። ባለፈው ሳምንት የካቲት 28 ቀን 2016 ዓ.ም ተመረተ በተካሄደው የኢትዮጵያ መገናኛ ብዙሃን ምክር ቤት ጠቅላላ ጉባኤ ላይ የምክር ቤቱ ሰብሳቢ አማራ አረጋዊ ባደረጉት ንግግር መገናኛ ብዙሃን ከፍተኛ የፋይናንስ ችግር እንዳለባቸው ገልጸው ምክር ቤቱ ይህን ችግር ለመቅረፍ ጥረት ቢያደርግም እንዳልተሳካለት ገልጸዋል። መገናኛ ብዙሃን ከፍተኛ የፋይናንስ ችግር ውስጥ በመግባታቸውና የህትመት ዋጋ በመናሩ ሳቢያ ሚዲያዎች እየተቸገሩ ናቸው። የሳተላይት ክፍያ በመጨመሩ ምክንያትም አብዛኛዎቹ የቴሌቪዥን ጣቢያዎችም ከፍተኛ ችግር ላይ ወድቋል። ይህንን በተመለከተ ምክር ቤቱ ከሚመለከታቸው ባለድርሻ አካላት ጋር በመነጋገር ለመንግስት ጥያቄ አቅርቦ የነበረ ቢሆንም አመርቂ ምላሽ ባለመገኘቱ ሚዲያዎቹ ለመታደግ አልተቻለም። በእርግጥ ከቀረጥ ነፃ ተያይዞ የሚፈቀድላቸው ተቋማት የተወሰኑ የሚዲያ መገልገያ መሳሪያዎች ላይ ብቻ ከቀረጥ ነፃ የሆነ መብት መሰጠት አበረታች ጅማሮ መሆኑን ግን መጥቀስ እንወዳለን። የምክር ቤቱ ጠቅላላ ጉባኤ ጸሐፊ ትግስት ይልማ በበኩላቸው ይህን ችግር ገልጸው ችግሩን ለመፍታት ከሚመለከታቸው አካላት ጋር ምክር ቤቱ እያደረገ ያለውን ጥረት እንደሚቀጥል ለአሻም አብራርተዋል። የህትመት ዋጋ በሚጨምርበት ጊዜ ከፍተኛ ችግር ላይ የወደቁ አሉ፣ የተዘጉም ጋዜጦች አሉና እነዚህን አስመልክቶ ምንትናችን ማህበራችን ለሚመለከታቸው አካላት ድምጽ በመሆን ደብዳቤ በመጻፍ በመሄድ በማነጋገር የተቻለውን ለማድረግ ሞክሯል። አሁንም ደግሞ ይሄንን ጥረቱንም ይቀጥላል። በኮሬ ዞን ሳርማሌ ወረዳ ነዋሪዎች ከአጎራባቹ ጉጂ ማህበረሰብ ጋር ግብይት ፈጽማቸዋል በሚል እየታሰርን ነው ሲሉ አቤቱታ አሰሙ። ነዋሪዎቹ ይህን ቢሉም በደቡብ ኢትዮጵያ ክልል በኮሬ ዞን ሳርማሌ ወረዳ አስተዳደር ክሱን አስተባብሏል። ህሊና ተክሌ። በደቡብ ኢትዮጵያ ክልል በኮሬ ዞን በሳርማሌ ወረዳ የሚገኙ ነዋሪዎች በአካባቢው ምንም ስጋት ላይ የሚጥል ነገር ሳይኖር ወጣቶች ባልተገባ ጥርጣሬ ከኦነግ ሸኔ ወይንም ራሱን የኦሮሞ ነጻነት ጦር ሲል ከሚጠራው አካል ጋር ግንኙነት አላችሁ በሚል ተንቀሳቅሰው ከሚሰሩበት በመንግስት የጸጥታ ኃይላት አላግባብ እየታሰሩ ነው ሲሉ በእስር ላይ የሚገኙ ወጣቶች ቤተሰቦች ቅሬታቸውን አሰምተዋል። ዋናው ምክንያት መጀመሪያ ከጉጂ ኦሮሞ ጋር ቅሬተ ጦርነት ነበረ። ያ ጦርነት እርቅ ተደርጎ ከእርቅ በኋላ እርስ በርስ ገበያ እየተገበያየን ነበረ። ነገር ግን ከዛም በኋላ ኦነግ ኦሮሞ ውስጥ አለ ተባለ። ከዛም በኋላ አሁን ልጆቹ ሞተር ይዘው ያው ገበያ ነው፣ በቆሎ ሄደው ያመጣሉ፣ የተለያዩ ቁሳቁስ ወደ ታች ወደ ላይ ያይመላለሳሉ፣ ንግድ ነው። ያው እናንተ ገበያ ለምን ትሄዳላችሁ በሚል ያው እዛው ፖሊስ አሁን የቀጠቀጡ በቃ እኛ መሄጃ አተን ያለ ነው። አካባቢ ላይ ያለው ሁኔታ ያው ከባድ እንግዲህ፣ የሰው መፍትን በብዙ አቅጣጫ እየተነፈገ ነው ያለው። አሁን ከሰኔዎች ጋር የተያዘ ጉዳይ ገበያ፣ አሁን ትንሹ ገበያ ታች ቆላ እኛ ጋር ነበር። ይዛ ገበያ ያን ገበያ እንትን መገበያየት አትችሉም፣ እዛ ሸኔ ስለሚበዛም በሚል እንትን ራሳቸው በግል ስራ የሚሄዱትንም ጭምር አፍነው እዛ እንትን አስገብተው ብዙ ልጆችን ያው አሁን ብዙ የተሰበሩም አሉ። አካባቢ ሁኔታ እነሱ ፊት ለሽቀላ ነው እዛ የሚሄዱት። ከዛም በኋላ ከእነሱ ጋር ግንኙነት አላችሁ ምናምን በማለት ነው እነሱን እነዚያው ደግድጎ ያስገቡት። በአካባቢው ከዚህ ቀደም በሁለቱ ተጎራባቾች መካከል የነበረውን ግጭት በፌዴራሉ መንግስት ጣልቃ ገብነት እርቅ መውረዱን ያስታወሱት ቅሬታ አቅራቢዎቹ ከዛ ጊዜ በኋላ በአካባቢው የእንቅስቃሴ ገደብ ሊያስጥል የሚችል የተፈጠረ ነገር የለም ባይ ናቸው። አሁን ስላለው የአካባቢው ሰላምና ጸጥታንም በተመለከተ ለአሻም እንደሚከተለው አስረድተዋታል።
يتفتر عدس نجر من النجر يلم ياو شنه إذا كبابين دالة ياو نتاوك نون إذا من عدس نجر كذا تيبال لفضا يهوني سوصون جفو عرو نبرو كذا بحلا أهون يالو عدس نجر بالنسي يمتا نجر يلم يتفتر نجر يلم ياو النسي شارك يمتبار بوطا يلم شكرا ياو جوايا مال إكا عزو رزو مدو مشاتو كنسو بار تقنا نيلا شو عنديت كينيا بودن يالو نتفقار بيهرة سبعار تجنني الله شو بمالك بيشانو الله سنعس قبض إنجيل ليلا نجارينا سنوال أجي الله أو تاتي أو بدي وسترو منا مكان سبعار مكجنني نت درجوا يالله دين بلونو منا مكياتو إنيا كا بثلاه كوري أكبابي إن سوا هون يا باين يا يميلن كريتا غرابيو تشو قدام لمي ملكة تواكال بتدقا غامي بمهيد عبيتو تاچنن بلنا السمام سمي على جنن ميالو سيهون يوردا استردادر بقرب جزي يتاقوا قوم بمهونو استردادراي من لاشوش لمستد تاچقروا اللي ميلو مالو انا غرابة فنا لكو اهون عدس لهنا يهون او قوي يقول بكا بتاهم غرابة مياقبانو اهون بتاه زهرير وقت ملاك افتو بنال سيئت ملسو من لاش منين يلم ይዛሉ ያስገባሉ ወደዚ ተመልሰው አይጠይቁም ደግሞ እንደፈለጉ ይደበድባሉ ተመልሰው አይጠይቁም አሻም የነዋሪዎቹ ቅሬታ በመቀበል የሳርማሌ ወረዳ ምክትል አስተዳደር ዜና ዘካሪያስን ያነጋገረች ሲሆን ሐላፊው በነዋሪዎች ቀረበው ቅሬታ ከእውነት የራቀ ነው ሲሉ አስተባብለዋል አስተባብሉ ላይ ገበያም የለም የት ነው ከጉጂ ማድረሰብ ጋር እዛ አካባቢ ገበያም የለም የሚደረግ ግብይትም የለም ከዚህ በፊት ማለት ነው ስለዚህ ምናልባት የተከለከለ ነገር አለ የሚሉት ነገር ካለ እና ወደ ኋላ እና ምንም ተፈረ ሰው የለም ማንም አልታሰረም ወጣት ምናልባት ሰው በነገራችን ላይ ባጠፋው ጥፋት ምናልባት የሚጠየቅ ታስሮ ለፍርድ ቤት የሚቀርቡ ሰዎች ሊኖሩ ይችላሉ የሳርማሌ ወረዳ በቅርብ የተዋቀረው የደቡብ ኢትዮጵያ ክልል በኮሬዞን ውስጥ ራሱን ችሎ ወረዳ የሆነው ታህሳስ 28 ቀን 2016 ዓ.ም ምረት መሆኑን ምክትል አስተዳዳሪው አስተዋውሰው በዚህም መዋቅራዊ ስራዎች በመስራት ላይ የምንገኝ በመሆኑ ተቋማትን በተመለከተ ማብራሪያ ከመስጠት እንቆጠባለን ሲሉ ለአሻም አስረድተዋል የክልሉ መንግስት በዜጎች ላይ እየተፈጸሙ ያሉ የግድያ ወንጀሎችን የማስቆም ግዴታ አለበት ሲል ቦዴፓ ፓርቲ አስተወቀ የቦሮ ዲሞክራሲያዊ ፓርቲ በቤንሻንጉል ጉሙዝ ክልል ከተሞች በዜጎች ላይ ዘግናኝ የግድያ ወንጀሎች በተደጋጋሚ ይፈጸማሉ ሲል ትናንት ምሽት ባወጣው መግለጫ አስተውቋል በከተሞች አሰቃቂ ግድያ የቡድን ዝርፊያ ወንብድና ሰው መሰወርና ህፃናትን የማገት ድርጊቶች እየተበራከቱ እንደሚገኙም ፓርቲው ገልጿል ፓርቲው የካቲት 16 ባሶሳ ከተማ አቅራቢያ በሲስተር ትግስት ላውን ላይ ጠለፋና ግድያ የፈጸሙ አካላት እስካሁን አለመያዛቸው የዜጎች በህይወት የመኖር ዋስትና አደጋ ላይ መሆኑን ያሳያል ብሏል ወንጀለኞች ለህግ እንዲቀርቡ በቁጥጥር ስር የዋሉ ወንጀለኞች ፍርድ እንዲያገኙና የክልሉ መንግስት የዜጎችን በሰላም ወጥቶ የመግባት መብት እንዲያስከብር ፓርቲው ጠይቋል በተጨማሪም ፓርቲው ባወጣው መግለጫ በመተከል ዞን ማንዱራ ወረዳ ለሰላም እጅ ያልሰጡ የታጠቁ ኃይሎች ጸብጫሪ እንቅስቃሴ አከባቢውን መልሶ ለግጭት የሚጋብዝ በመሆኑ የጸጥታ ኃይሉ ተገቢውን ጥንቃቄና እርምጃ እንዲወስድ እንዲሁም በካማሻ ዞን ሰዳል ወረዳ መነሻቸውን ከሱዳን ያደረጉ በሰላማዊ ዜጎችና አንድ የጸጥታ አባል ላይ ያደረሱት ግድያና አካል ጉዳት አከባቢው ላይ የጸጥታ ስጋት የደቀነ በመሆኑ መንግስት ተገቢውን እርምጃ እንዲወስድ ሲል ጥሪውን አቀረበዋል ተመልካቾቻችን በድጋሚ እየተከታተላችሁን ስለሆነ እናመሰግናለን ዜናዎቻችን ቀጥለዋል ከአለም አቀፍ ወዳገኘነው ዘገባ እናመራለን የጆ ባይደን አስተዳደር 300 ሚሊዮን ዶላር የሚያወጡ አዳዲስ የጦር መሳሪያዎች ለዩክሬን እንደሚያቀርብ አስታወቀ የጆ ባይደን አስተዳደር ለወራት ያህል ምንም አይነት የርዳታ ገንዘብ የለም ሲል ከቆየ በኋላ ነው በትላንትናው ዕለት 300 ሚሊዮን ዶላር የሚያወጡ አዳዲስ የጦር መሳሪያዎችን ለዩክሬን አቀርባለሁ ሲል ያስታወቀው ናትናኤል በላይ
On behalf of President Biden, I'm announcing an emergency package of security assistance of $300 million worth of weapons and equipment. የባይደን አስተዳደር 300 ሚሊዮን ዶላር ወጪ የተደረገባቸው ወታደራዊ እርዳታዎችን ለዩክሬን እንደሚያቀርብ አስታውቋል። ማክሰኞ ከሰዓት በኋላ በነጩ ቤተ መንግስት በተሰጠው መግለጫ ይህን ያስታወቁት የአሜሪካ የብሔራዊ ደህንነት አማካሪ የሆኑት ጄክ ሱሊቫን ናቸው። Contracts came in under budget. አዲሱ የገንዘብ ድጋፍ የተገኘው በጦር መሳሪያ ውል ውስጥ በተደረጉ ቁጠባዎች ውጤት ነው። የሩሲያ ወታደሮች ጥቃት በመሰንዘር ላይ ናቸው። የዩክሬን ወታደሮች በበኩላቸው ግን የሚተኩሱት ጥይት እንኳን እያጠራቸው ነው የሚገኘው። ይህ የዩክሬንን የጦርነት ፍላጎት ለማሟላት በቂ አይደለም። በቅርብ ጊዜያት ሊያጋጥማት ከሚችል የጦር መሳሪያ ጥረት ሊያድናት የሚችል አይደለም። There's nowhere near enough to meet Ukraine's battlefield needs and it will not prevent Ukraine from running out of ammunition in the weeks to come. የአሜሪካው ፕሬዝዳንት ጆ ባይደንም አዲሱ የጦር መሳሪያ እርዳታ በራሱ በቂ አይደለም በማለት ከብሔራዊ ደህንነት አማካሪው ጄክ ሱሊቫን ጋር ተመሳሳይነት ያለው መግለጫ ሰጥቷል። የብሔራዊ ደህንነት ፍላጎቶችን በብቃት ለመቅረፍ ኮንግረሱ ተጨማሪ ድጋፍ ማድረግ እንዳለበት ያምናሉ ፕሬዝዳንት ጆ ባይደን ሲል ሲኤንኤን በዘገባው አስነብቧል። ጊዜው ከመርፈዱ በፊትና ፑቲን አሜሪካን ጨምሮ መላው ዓለምን አደጋ ላይ ከመጣሉ በፊት እርምጃ ልንወስድ ይገባል ሲሉም ተደምጧል። የአሜሪካ መከላከያ ሚኒስትር ዋና መስሪያ ቤት ፔንታገን ቃል አቀባይ የሆኑት ሜጀር ጀነራል ፓት ራይደር በበኩላቸው የጦር መሳሪያ እርዳታው ምን ምን እንደሚያካትት ገልጸዋል። Capabilities in this announcement include Stinger anti-aircraft missiles. የእርዳታ ዳታ ሚሳኤሎችን ተንከሳቃሽ የመድፍ ሮኬቶችን የረጅም ርቀት መድፎች AT4 ጸረ ትጥቆች ትንንሽ የጦር መሳሪያዎች የተለያዩ አይነት ፈንጂዎችና መለዋወጫ መሳሪያዎችን የሚያጠቃልል ነው። Spare parts, maintenance and other ancillary equipment. አሜሪካ ለዩክሬን ለመጨረሻ ጊዜ እርዳታ ያቀረበችው ባለፈው ዓመት መጨረሻ ላይ ሲሆን በወቅቱ የመከላከያ ሚኒስትሩ ዋና መስሪያ ቤት ፔንታገን ለኮንግረሱ በጻፈው ደብዳቤ የመከላከያ ክፍሉ ለደህንነት የሚቀርበልንን የገንዘብ ድጋፍ እያሟጠጠው ነው ሲል ተናግሮ ነበር። የአሜሪካ ባለስልጣናት በ2022 ወደ 285 ቢሊዮን ዶላር የሚገመቱ የተገደቡ የሩሲያ ንብረቶችን ለመክፈል እንደ አማራጭ ወስደው ነበር የሚለው ሌላው የሮይተርስ ዘገባ ሲሆን ከዚህ በስተጀርባ ያለው ዓላማም የተያዘውን ገንዘብ ለዩክሬን የጦር መሳሪያ ግዢ እንዲውል ማድረግ ነበር። ከዚህ በተጨማሪም የአሜሪካ የውጭ ጉዳይ መስሪያ ቤቱ ለፖላንድ ወደ 3.5 ቢሊዮን ዶላር የሚጠጋ የሚሳኤል ሽያጭ እንዳጸደቀ ኮንግረሱ አስታውቋል። ሞስኮ በበኩሏ በምስራቃዊ ዩክሬን በማጥቃት ወደፊት እየገሰገሰች ሲሆን በትላንትናው ዕለት በአሜሪካ በቀረበው የጦር መሳሪያዎች እርዳታ ዙሪያ ግን ይዘገባ እስከተጠናቀረበት ጊዜ ድረስ የተሰጠ መግለጫ የለም። የአውሮፓ ህብረት ሀገራትም ወደ ዩክሬን የሚላኩ ወታደራዊ እርዳታዎችን ለመደገፍ በሚውል ድጋፍ ላይ አዲስ 5 ቢሊዮን ዩሮ ወይም 5.4 ቢሊዮን ዶላር ለማካካስ ሊስማሙ ነው ሲል ፋይናንሻል ታይምስ ማክሰኞ ዕለት ዘግቧል። ዩክሬን የጦር መሳሪያ ጥረት ቢኖርባትም የስትራቴጂክ አቅሟን አሻሽላለች። ነገር ግን አዳዲስ አቅርቦቶች ካልመጡ ሁኔታው እንደገና ሊለወጥ እንደሚችል የዩክሬኑ ፕሬዝዳንት ቮላዲሚር ዜሌንስኪ ጠቁመዋል። ዝርዝር ዘገባውን ስናጠናክር ሲኤንኤን፣ ሮይተርስ፣ ሞስኮ ታይምስ እና ፋይናንሻል ታይምስን በእማኝነት ተጠቅመናል። ተመልካቾቻችን ለዛሬ ረቡዕ መጋቢት 4 2016 ዓ.ም ያዝናቸው የአሻም ሰባት ዜናዎቻችን ተቋጭተዋል። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ እንዲሆንላችሁ መኛለሁ። አብሬያችሁ ቆይታ ያደረኩት ደግሞ ዜናዎቹን በማሳለፍ እኔ መሐመድ ንጉስ አብዱ ነበርኩኝ። ከአሻም ቀሪ ፕሮግራሞች ጋር መልካም ቆይታ። አሻም ለኢትዮጵያችን።